بسم الله وولد ومنفس قدوس أهدو واملاك آمين عند أملاك بهنا بأهب بولد ناب منفس قدوس سم بتروري من نباب ينبيو إلياس درساني ينو صلوتنا بركتو كهولا جنز بكرسيان غرال زلال موس أنتو ينور آمين بأهب بولد بمنفس قدوس سم يامنا يتتأمك أيدنا كهولو ماس قدمو بسلاسيم يامن لهنو كي تصورون مستيلة قلة اللات لا هاليلويا مالتي كبال بملاكو براكوي لجيليا سلمة كبال ولدم هاليلويا مالتي كبال يتصور ولم يقلت أملاك لبناني ميانك أكا تبابني ميانك قرت هالاك إيسا تصور لإزرالات أتا لمن فسكدو سم هاليلويا مالتي كبال إنيانا مكزابيه لبناك شنن يانك ألن عند بيتات شن يبرت ألن آمين يتي سبياو يوسو يإليا سيرغتو زينا إهنو የሚሞት ሥጋን ገንዘብ አደረገ የማይሞት ሊዳንም ተጎናጸፈ የሰው ልጆችንም ሸክም ማስወገደ ከሞት ወደ ህይወትም ተሸጋገረ በረከቱ ከሁላችን ጋር ይኑር ለዘላለም አሜን ኤልያስ በቦታው ሆኖ ሲጸልይ መልአኩ ቅዱስ ራጉኤል ታየው አላፊና ጠፊ የሆነ ህሊናትን ያሸነፈ ሞትንም ድል ያደረገ ተጋዳይ ሆይ ፈጽሞ ደስ ይበል ወደ ሰማይ የምታረግበት ዘመን ደርሷልና فسوم دستا فغكتا تلا كسفنا بتاغر تنور على دوي بشتا متازن كليل لبت بركت كمول لبت بيتم تغب على بز يميلو لكزيابير انتزازي ميسف اندانتي على هينو كال اونم تنسان نا يوردانو سنتشاقر هيدالو كزيهم بوهالا كزيابير الياسن ود سماي بمياسار قبوت وقت الياسن نا يلسا كغلغلا هيدو الياسن ميلسان كازي تاكامت اغزيابي هير ودا بيتا لكون ياللالو يلسام هياو اغزيابي هيرن بياو منفس ملاللو عالك اهمالو بيتا لم درسو ببيتا ليالو ينبيات الجوچم ودا رسو ماتو يلسانم زاري اغزيابي هير جيتا هاني لياسن كانتا لجيتون دميو سرو تاوك اللهن هالوت رسو ماوك اللو زمبالو عالاچو يلياسم يلسان كازي تاكامت اغزيابي هير ودا اياري كولكون ياللنالو ያው እግዚአብሔርን በያው ነፍስ ምላለው አለቀ ማለው ያሪኮም ደረሱ በያሪኮ ያሉ ደቂቀ ነቢያት መጡ ዛሬ እግዚአብሔር ጌታህን ኤልያስን ካንተ ለይቶ እንደሚወስደው ታውቃለህን አሉት እርሱም አውቃለሁ ዝም በሉ አላቸው ኤልያስም ኤልሳን እግዚአብሔር ወደ ዮርዳኖስ ልኮኛልና ከዚህ ተቀመጣለው ኤልሳም ያው እግዚአብሔርን በያው ነፍስ ምላለው አንተን አለቀ ማለው ولتم باندنا تهدو كنبياتو غنم مامساو اندو چكن نرسو غارا هدو بفت لفتا چوم قومو إلياسنا إلسام كي يوردانوس درساو قومو إلياسن متم تميونيزو يوردانوسن وهم التابت وهم بودينا بوديا قومة ولتم بدرك تشاكرو وزتاون كمر ربداو قومو ينن مسالي من ناس تاول لي إلياس يوردانوسن مشاكرو مسكانا لسمات ترارو سقرتي قبونا ጌታችን ኢየሱስ ክርስቶስ እንደተጠመቀት ጥምቀት ተቆጠረለት ኤልያስ ዮርዳኖስን ተሻግሮ ወደ ብሔረ ሕያዋን ገባ ዛሬም ከዋና ከመንፈስ ቅዱስ የተወለደ ሰው የእግዚአብሔር መንግስት ይወርሳልና ከዚህ በኋላ ሁለቱም በተሻገሩ ጊዜ ኤልያስ ኤልሳን ካንተ ሳልወሰድ ላደርግልህ የምትፈልገው ለምንኛለው ኤልሳን ባንተ ላይ ያደረው መንፈስ ቅዱስ እጥፍ ሆኖ በኔ ላይ እንዲያደር ይሆናል ኤልያስም ጽብ ነገር ለምንኝ ነገር ግን እኔ ካንተ ተለይቼ በማረግበት ጊዜ ካየኸኝ እንዳልከው ይደረግልሃል ካንተ በማረግበት ሰዓት ካላየኸኝ ግን አይደረግልህም አለው ሁለቱም እየተነጋገሩ ሲሄዱ የሳት ሰረገላ የሳት ፈረስ በመካከላቸው ገባና ለያያቸው እግዚአብሔርን ቃል ይሰማ ዘንድ ፊቱን በመጠምጠሚያው በሸፈነ ጊዜ መቆሬብ ተራራው ባለው ቤቱ እንደታየው ኤልያስም ባውሎ ነፋስ በነውጽ ውስታ በእሳት እንዲሁ አረገ ኤልሳም አይቶ ጮኸ የእስራኤል ኃይላቸው ጽናታቸው አባባቶ ያለ ዳግመኛም እስራኤል ሰረገላቸው አባባቶ ያለ ከዚያ በኋላም ዳግመኛ ላይየውም ልብሱንም ቀደደውና ከብረት ክፍል አደረገው መጠምጠም የሆነም ለኤልሳ ጣለለት በኤልሳ ራስ ላይ ወደቀ ሄኖክም ከአዳም ጀምሮ ሰባተኛ ትውልድ ነው እናቱ ስም ባረካ ነው ያባቱ ስም ያሬድ ነው የአዳም ልጅ ሴት የሴት ልጅ ሄኖስ የሄኖስ ልጅ ቃይናን የቃይናን ልጅ መላልኤል የመላልኤል ልጅ ያሬድ ነው
የሄኖክም ዓለም ከመፈጠሩ አስቀድሞ እስከ ዓለም ፍጻሜ ያለውን የእግዚአብሔርን ስውርነት የገለጠ በከዋክብት በመባረክትም በነፋሳት ፍጥነት ያረገ ነው። እርሱም በሰማንያ ስምንተኛው ክፍል ስለ ነቢዩ ኤልያስ እርገት አስቀድሞ ትንቢት ተናገረ፣ ምስክርም ሆነ። ዳግመኛም እነዚህ በጎች እንደ ተሳሳቱ በብዙ መንገድም እንደሄዱ የእነርሱን ቤትም እንደ ተዉ ተመለከቱ። በጎች ያለው ትርጓሜው እስራኤል ናቸው። ስህተታቸውም ጣዖትን ማምለክ፣ ኃጢአት መስራት፣ ለእነዚህም መገዛት ነው። የበጎች ጌታም ከእነርሱ መካከል በጎችን ጠራ፣ በጎችን የሚገሏቸው ዘንድ ጀመሩ። እነዚህም እግዚአብሔር የጠራቸው ነቢያት ናቸው። ይገስጿቸው ያስተምሯቸው ዘንድም ወደ እስራኤል ልጆች ላካቸው። እነርሱ ግን ወንጀለኛ ያደረጓቸውና ገደሏቸው። ከእነርሱ አንዱም ዳነ፣ ይህም ኤልያስ ነው። አልተገደለምና በበጎች ላይ አሰምቶ ተናገረ። ይገሉት ዘንድ ፈለጉ፣ የበጎች ጌታም ከበጎች እጅ አዳነው፣ ወደ እኔ አሳርጎም አስቀመጠው አለ። ኤልሳ ተነስቶ እግዚአብሔር ለኤልያስ ያደረገለትን ሁሉ እያደነቀ ሄደ። ከዮርዳኖስ ውሃ አጠገብም ደረሰ። በራሱ ላይ የወረደችውንም የኤልያስን መጠምጠሚያ ይዞ ቆመ። ውሃውንም መታበት፣ ውሃው ግን አልተከፈለለትም። እርሱም የኤልያስ አምላክ የት አለ? እንዴት ስል አድርግ አለ። ከዚህ በኋላ ውሃውን መታ፣ ወዲያና ወዲህ ሆኖም ከሁለት ተከፈለለት። ኤልሳም ተሻገረ። በዮርዳኖስም አካባቢ ያሉ የነቢያት ልጆችም ወደ እነርሱ ሲመጣ አዩት። በኤልያስ ላይ ያደረው መንፈስ ቅዱስ በኤልሳ ላይ አድሯል እያሉ ተቀበሉት፣ ወደ መሬትም ሰገዱለት። ሂደው ጌታህን ይፈልጉት ዘንድ የመንፈስ ቅዱስ ልጆች አምሳ ወንድ አገልጋዮች በዚህ አሉ። ነገር ግን የእግዚአብሔር መንፈስ ወደ ዮርዳኖስ ወይም ከተራሮች ወደ አንዱ ተራራ ወይም ወደ አንዱ ኮረብታ ወስዶታል አሉት። ኤልሳም አይደለም፣ የሰማይ ኃይላት ሲያሳርጉት አይቻለሁና አትላኩ አላቸው። እስከሚያሳፍራቸው ድረስም ግድ አሉት። የኤልያስን እጅ ያጠበ ኤልሳም አምሳ ወንዶችን ላኩ አለ። ሶስት ቀንም ፈለጉት፣ ነገር ግን አላገኙትም። ወደ እርሱም ተመለሱ። ኤልሳም በኢያሪኮ ተቀምጦ ነበረ። ኤልሳም እኔ አትላኩ አትሂዱ አላልኋችሁምን አላቸው። እናንተ ወንድሞች ሆይ የጌታችሁ የኤልያስን ማረግ አትጠራጠሩ፣ በልባችሁ ጥርጣሬ አይደር፣ እርሱ ዲያብሎስ ሰውን ያሳስታልና። ስለ ኤልያስ እርገት ግን ምስክር ሆነ፣ የጠላት ምስክርነት ለበጎ እውነት ነውና። ወንጌላዊ ዮሐንስ እላትቅር ወይም ታምረ ኢየሱስ በተባለው መጽሐፍ እንደተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ በሁለት ወገን ድንግል ከምትሆን ከቅድስት ድንግል ማርያም በተወለደ ጊዜ ሁሉም መላእክት ተሰበሰቡ። ጌታችን የተወለደባትንም ቦታም ከበቧት፣ ክንፋቸውንም ዘረጉ፣ ከሰማይም እስከ ምድር ድረስም አያያዙት። በዓለም ያሉ ጣዖታትም ይወድቁ ጀመር። አንዱንም ጣዖት ቢሆን ዲያብሎስ ያቆመው ዘንድ አልቻለምና፣ ያን ጊዜም ሰይጣናት ካለቃቸው ከዲያብሎስ ዘንድ ተሰበሰቡ። በሥልጣናችን የመጣው ይህ መከራ ምንድን ነው? በዓለም የተወለደው ይህስ ማን ነው አሉት። እርሱም ኤልያስ ስለ እርሷ የተናገረላት ድንግል ወለደችን አላቸው። እነሆ ድንግል ትጸንሳለችና ወንድ ልጅም ትወልዳለች። ከወለደችውም በኋላ በኢየሩሳሌም ትቀመጣለች። ይህ ከተወለደ መንግሥቴ ይታወካል። ኢሳይያስ ትንቢት በተናገረ ጊዜ ተቆጣውና የንጉሡ የሕዝቅያስን ልጅ በእርሱ ላይ አስነሳው፣ በመጋዝ ሰነጠቀውና መታሰቢያውን ከዓለም አጠፋው። ስለ እርሱ የተናገረው ከመድረሱ በፊትም ማዕዘኑን አፈረስሁት፣ ትንቢቱ ሳይደርስም አጥሬን ያፈረሰ ማን ነው? በዓለም ብዙ ነቢያት ተወለዱ፣ እንደ ዛሬው ያለ ውርደት ግን አላገኘኝም። ዝናብ እንዳይዘንብ ሶስት ዓመት ከስድስት ወር ሰማይን ያሰረ ኤልያስ ነውን? እርሱንም እግዚአብሔር በሕይወቱ ወደ ብሔረ ሕያዋን አሳርጎታል። ንግሥቲቱ ኤልዛቤልንና ንጉሡ አካብን አስነሳበት ዘንድ ተገባኝ፣ ይገሉት ዘንድም ፈለጉ። ከኤልዛቤል ፊትም አርባ ቀንና አርባ ሌሊት ሸሸ። ጌታ ወደ እርሱ ያሳርገው ዘንድም ባይወድ ኖሮ በዚህ ዓለም እንዲገሉትም ባደረግኩ ነበረ። ያም ባይሆን እንደ ሰው ልጆች አባት እንደ አዳም ባስታበይሁትም ነበር አለ። የቆጵሮስ ኤጲስቆጶስ ኤፋኒዮስም ስማቸው በአውደ ወርቅም ስለ ተጻፈ ስለ ሄኖክና ስለ ኤልያስ ሲመሰክር ከተናገረው የተዘጋጀልንንም እናስተውል። የተስፋችን መጀመሪያ የሆነውን እናስብ። ሄኖክ ሁለንተናው አረገ፣ እስከ ዛሬ ሞትን አላየም። ኤልያስም በሥጋው ከፍ ከፍ አለ ወይም አረገ።
እንደ ሁለቱም ህያዋን ሰዎች ትንሳኤ በእኛ ዘንድ ይጸና ፍጹም ይሆን ዘንድ ከእኛ ወገንም ማንም ቢሆን ልቡ የሚጠራጠር እንዳይኖር ለትንሳኤ ምሳሌ የሆነ ከቀደሙ ሰዎች እንሆ ሁለቱን አስነሳልን። ሄኖክ ያልተገረዘ ነው፣ አለመገረዙም ለማድረግ አልከለከለውም። ኤልያስ የተገረዘ ነው፣ የሚነሳና የማይነሳ አይኖርም፣ ሁሉም ይነሳል እንጂ። ኤልያስ በዚህ ዓለም ሕይወቱ ያስተምር ዘንድ የተመረጠ ድንግል ነው፣ በሥጋውም አረገ። ሰዎች ትንሣኤ በድንግልና ለነበረ ብቻ እንደሆነ እንዳያስቡም ሥጋው የሚነሳውም የድንግሉ ነው እንዳይሉ፣ ሄኖክ እንሆ ባለ ሕግ ነበር፣ ልጆችንም ወልዶ ነበረ። ስለ ተስፋም በነፍስ በሥጋ ሕያው ሆነው ሁለቱም አሉ። ይህ ታላቅ ነቢይ ኤልያስም ቢሆን ጌታችንም በእርገቱ በዳግም ምጽአቱ ተስተካከለው። ነገር ግን ተሐስሶ በተባለ መጽሐፍ የቆስጥንጥንያው ሊቀ ጳጳስ እንደ ተናገረው እግዚአብሔር በነጋሪት ድምፅ አረገ በሚለው በ46ኛው መዝሙር ትርጓሜው በመካከላችሁ ብዙ መራራቅና ልዩነት አለ፣ ክርስቶስን አሳረጉት አላለም፣ እርሱ አረገ እንጂ በፊቱ መንገድ የሚመራም አልፈለገም። እርሱ በመንገዱ አረገ እንጂ ኤልያስ ግን እንደ ክርስቶስ በዚያ ቦታ ያርግ ዘንድ አልቻለም። የኤልያስ ሕልውና ልዩ በሆነ በዚያ ቦታ ያርግ ዘንድ አልቻለም፣ ኃይላት ወደ ታዘዙበት አሳረጉት እንጂ። አንድ የሆነ የእግዚአብሔር ቃል ወይም ክርስቶስ በስልጣን አረገ። የኃያላን ጌታ ነውና ጌታችን ከእርሱ በላይ ቦታ ወደሌለበት ሰማየ ሰማያት አረገ። ኤልያስ ግን ወደ ብሔረ ሕያዋን አረገ። ጌታችን በወንጌል የተናገረውም ተፈጸመለት፣ ቃሌን የጠበቀ ለዘላለሙ ሞትን አይቀምስም ብሏልና። ሲራክም በነደ እሳት በሰረገላ በእሳት ፈረስ አረገ እያለ ያመሰግነዋል ያከብረዋልም። በየዘመኑ ፍርድን ያጻፈ ስለሆነም የፈጣሪውን ትእዛዝ የሚጽፍ ተባለ። ከመቅሰፍቱ አስቀድሞ ቁጣውን ያቀዘቅዝ ዘንድ የአባቶችን ልብም ወደ ልጆች ይመልስ ዘንድ የያዕቆብንም ሕዝቦች ያጸናቸው ዘንድ ዳግመኛ ሲራክ ኤልያስ ሆይ በምስጋና እንዴት ተመሰገንህ! አንተን የሚያውቁ በፍቅርህም የሚያጌጡ ምእመናን ብፁዓን ናቸው። እኛም በአንተ አማላጅነት እንኖራለን። በነደ እሳት ያረገው ኤልያስ ነው። እኔም እንደ ጻድቁ ነቢይ እንደ ኤልሳ ብፁዕ እንደሆነው አብድዩ አገልጋዩ ሆን ዘንድ እርሱን እየተከተልሁ አመሰግነዋለሁ። ከነቢያት ደም የተነሳ በአካብና በሚስቱ ዕዳ የሞቱ የአካብ ልጆችም 72 ናቸው። ከንጉሡ ከአካብ ፊትም ሸሸ፣ የዮርዳኖስን ውሃ ግን ከፊቱ አሸሸው። ኤልሳም እጥፍ የሆነ መንፈስን ተጎናጽፎ የኤልያስን ስም ሁለት ጊዜ ጠርቶ የዮርዳኖስን ውሃ ከፈለው። የእርገቱ ዘመንም የእስራኤል ንጉሥ የአካብ ልጅ ኢዮራም በነገሰ በ8 ዓመት የኢዮሳፍጥ ልጅ ኢዮራም በነገሰ በመጀመሪያው ዓመት ነው። ዓለም ከተፈጠረ ጀምሮም እንደ እስራኤል ነገሥታት ዘመን አቆጣጠር በ4610 ዓመት ነው። እንደ ይሁዳ ነገሥታት ዘመን አቆጣጠርም ዓለም በተፈጠረ በ4598 ዓመት ኤልያስ ወደ ሰማይ ያረገ። ጌታችን ከመምጣቱ በፊትም በ902 ዓመት መጀመሪያ ያረገ ሄኖክ ወዳለበት ፈጣሪው አሳረገው። ነቢዩን በነቢይ ስም የተቀበለ ከአምላኩ ከእግዚአብሔር ዘንድ የነቢዩን ዋጋ ያገኛል። ለሆን ከጥፋት በምትድንበት ገንዘብ መርከብን ሥራ ያለው ጌታችን እግዚአብሔር ኤልያስን በሰረግላና በረቂቅ ነፋስ ክንፍ ወደ ብሔረ ሕያዋን አሳረገው። ቃሉን የጠበቀ ሞትን አይቀምስምና ቃኑን በተባለው ወር ዳግመኛ ወደ ሰማይ ያርጉ ዘንድ የተገረዘና ያልተገረዘን ፍጹም አለየም። ሄኖክ ትንቢት በተናገረ ጊዜ እንዳለው በግዙርነቱ የተጠራ ኢየሱስ ክርስቶስ በግዙር በግ ወደ እኔ ያሳረገው። የእሳት ሰረገላ የእሳት ፈረስ ድልቅልቅ መጣ፣ ኤልያስም በመካከላቸው ገባ። ኤልሳ ራስም የኤልያስን መጠምጠሚያ ወሰደ። አባ አባቴና ወዳጄ ኤልያስ ሆይ ለአንተ ሰላም ይገባል። መሥዋዕትህን በእሳትና በውሃ አቃጠልህ። ሕይወትን በመቀበል ወደ ሰማይና ወደ ረፍት ያረግህ፣ ከተናቀች ምግባሩ የተነሳ አካብንም የዘለፍህ ኤልያስ ሆይ ለአንተ ሰላምታ ይገባል። የጣዖታት ቤትን አፍርሰሃል፣ ጣዖቱንም ቀጥቅጠሃልና ኤልያስ ሆይ እንዴት በምስጋና ተገለጥህ! የጻፈውን እየደረሰ የሚያጻፈውን በመንፈሳዊ ጆሮ ቃሉን የሰማውን ሁሉ ከጠብ በምታስታርቅ በእናቱ በድንግል ማርያም ጸሎት መድኃኒታችን ኢየሱስ ክርስቶስ በአንድነት ይማረን። የርዕሰ ነቢያት የቅዱስ ኤልያስ ጸሎቱ በረከቱ ቃል ኪዳን
አምላክ ወይ መድኃኒዓለም ቸርነት ከሁላችን ጋር ይሁን። አሜን።